ስራውን ተውና አንተ ዛሬ ስላቆመ ነው እንጂ በህይወት አትቆመም ነበር። ትክክል። የሰማይ አምላክ የዛር መንፈስ በሜዳ ላይ እየጮኸ አባቴ አይቼዋለሁ ሰምቼዋለሁ አለኝ። አሜን። ተባገ ህይወቱ ላይ ተራማን ምናቀዳ በዳረከው የሰው ሳልጭ ከነ እነጠቋል ተውብየው ዲቤን ቀደደ ለመንኩት እሚስረኝ ዳከተቁታ እሱንም አስገድላለሁ። ጮነውታ የመጣ ጮነውታ አው እኔም ብድሮ በትገኛ ቤት ስብለ ደብድሮ ባልተቤት ያው መስከረም አንድ ነው ኦፕሬሽኑ ነው እዚህ ትትናለች። አሁን ዘበጣ እንኳን እየጠፋ ነው በጠከው ሰዎች ዛሬ አሁን ስልክ የዘግቸው ነው የዛቱብኝ ነው በቃ ምንም አልቻልኩም። በተለይ ሶስት ሰዎች ሲያስቸግሩ ያለው አው አው ብዙ ጊዜ ገመድ ያሳይቶ ያውቃል በጣም ራስን እንድታጠፋ ብዙ ጊዜ ባለፈው ራሱ በቃ ታንቄ እሷ ናት እንደውም አባ ትለኛለች እኔ እንደዛ ተጸልይ እንዳላመጣኝ አሁን ተስፋ ለምን ትቆርጣል ራስን ልታርቅ ገመድ አስገብተህ ነበር ታርሽ ነበር አባቴ አባት ጠንቋይ ነው ዝዛን አርገው አንገቱን ማለት ነው አንተ ሲገሉት ዶሮ ነው ትክክል አይደል አው በልጅነቴ እንደዚህ ጠመዘዝና ይጣላል ጌታ ሆይ በልሲ ጌታ ሆይ አመሰግናለሁ አመሰግናለሁ ሰይጣንን ክጀዋለሁ ጠቋር ጠቋር ክጀዋለሁ ቀለሟ የምትባል ነገሯ ሲቀየራል ማነስምሽ ቀለሟ እኔ አላውቅም ነገር ግን የሆነ እግዚአብሔር ሲከፍልልሽ እዳ ሲያስተካክል ነገሮች ሲያስተካክል ሁሉ ነገርሽን ያስተካከለ የተዘበራረቀ ነገር ሲያስተካክል አያለሁ። አሜን። እርግማን ተሰብሯል። አሜን። ጨለማ ተነስተዋል። አሜን። ሰይ ኢየሱስ ጌታ ነው። ወደ አቤኔዘር ኒድ ወደዚህ ጋር ኖልኝ ጸልይለት ያው የአቤኔዘር ነው የኮሚሽን ስራ ነው ይውላችሁ ተመልከቱ ስራውን ተውና አንተ ዛሬ ስላቆመ ነው እንጂ በህይወት አትቆመም ነበር። ትክክል። አልቆልህ ነበር ያው አበቃ የተባለ እኔ መቃብር ሲፈነቀል ያየሁት። አሜን። ሞትን በህይወት የቀየረልህ ሰው ነው። አሜን። ያው ትክክል አይደለ? ትክክል። ትክክል አይደለ? ትክክል ነው። መንቀሳቀስ አቅቶ ምን ብሎ ወድቀ ነው የምመለከተው እኔ። ትክክል። ተጥለ ነው የምመለከተው። የሰማይ አምላክ ዘበር ከብዙ ነገር ነው ያነሳ። ትክክል። ከወደቀበት ሲያነሳው አየሁት። ትክክል። አባቴ ያ አምላክ አሁንም አለው ይላል። አሜን። አትመለከተም ወለ ሜዳ ላይ ስትመለከታ ያለው ስትጮህ አየሁ። ትክክለው ትክክለው። ማንንም በሌለበት ብቻህን እቤት ውስጥ ቆርለ ሜዳ ላይ አው ሜዳ ላይ ብቻህን ምጸልይ የሰማይ አምላክ የእግዚአብሔር መንፈስ ሜዳ ላይ እየጮህ አባቴ አይቼዋለሁ ሰምቼዋለሁ አለኝ። አሜን። እንባውን አብሳለሁ። አሜን። ለብዙዎች አባት አደርጋለሁ እባርከዋለሁ አለ። አሜን። ያዙት ያዙት። ተፋቀዩት ላይ ተራማል ያዙት። አታ ነፍሰ ገዳይ እገለዋለሁኝ። ተገለዋለህ እንዴ? እየተንገዳገድክ ሲያፈርሰኝ ነው። ለምን ነካካኝ? አው አ እዳ በዳርክ ወሎ ምን እዳ በዳርከው? እዳ በዳ እዳ በዳ አ ያውላችሁ እንግዲህ የሰው ሳን መገራ አ የሰው ሳን ልጅ ከነ የሰው ሳን እንም ለጃቡየ አ እነ ተቋር ሌላስ አ ተውብየ ድቤን ቀደደ አፈረሰ ድቤ ቀዶ አቃጠለብኝ አቃጠለብኝ ሎኝ ወጣ። እሺ አፈራረሰኝ። ተዋልኩት ተዋልኩት ለመንኩት እሚስረኝ ዳከተትኩታ ዳከተትከው። አሁን ሊገሉት ተዘጋጅተዋል። አሁን ይገሉታል። ልታስገድለው? ሚስቱንም እሱንም አስገድላለሁ። ተነስትልሁ አጓራሲ አጓራ ባይ ስሙት ባይ በላውን ሶስት ጊዜ አጓራ ነው ጣጮ ነው ጣ ጀምር አንድ ባይ ሁለተኛ የመጣ ጮ ነው ጣ አው ጀግና ነው ኢየሱስ አይደል? አይችልም አይደለም እግዚአብሔር ይችላል።
አባ እሺ እዳ አለብ ብዙ እዳ አይደል አኔም ብኖረው በጥገኛ ቤት ብለ እንደምንኖረው ባልተቤት ያመስከረበ አንድ ነው ኦፕሬሽኑ ነው እዝሬ ትትል ያለችው አሁን ስመጣ እንኳን እየጠፋ ነው በጠቀ ሰዎች በተለይ ሶስት ሰዎች ሲያስቸግሩ ያለው አዎ አዎ ሶስት ይፈልጓል ያጠፉ በቃ ሊገልዩሉ ሊገልዩ ይፈልጓል በቃ ዛሬ አሁን ስልክ የዘግቸው ነው የዛቱብኝ ነው በቃ ምንም አልቻልኩም የዛቱብኝ የሚገርም ነገር ነው ሶስት እዚህ ሶስት በሉ ሶስት እኔ አላቆየን ሰው ይካለ ዛሬ አይቼው አላቀም እግዚአብሔር ግን ነገሩ ሲሰራ ተመለከተ አሜን ይኸውልህ አንዳንድ ጊዜ ሰይጣን ታንቀሙት ራስን አጥፋይላ አዎ ብዙ ጊዜ ገመድ ያሳይቱ ያቃል በጣም ራስን ልታጠፋ ብዙ ጊዜ ባለፈው ራሱ በቃ ታንቄ ትራክት ሁሉ ነበረኝ ማትራክት ነበር ይስሩ ሁሉ በቃ ሰጠውና ሳገለግል እንዳልነበር አሁን ነገር በቃ ከታነኩ በኋላ ገገበደ ጀለከተለጠልኩ በኋላ ነው በጣም ወደው ልጅ አላበ እኔ ዘርም ነው አሁን ተወለደው ይስሐቅ ነው መጀመሪያ ልጅ በረከት ነው ተመልከት እና የመጀመሪያ አሁን ሴቷ ልጅ ሳምራይ ትባላለች እሷ ወደ ጌታ ከመጣች ወዲህ በቃ ነገሮች ሁሉ ተበላሽ በጣም የ666 መንፈስ ቢጠቀምባልሽ ነበረች አሁን ጌታን ተቀብላ አገል ያገል ከዛ ወዲህ በቃ እሷ ናት እንደውም አባ ትለኛለች እኔ እንደዛ ጸልይ እንዳላመጣኝ አሁን ተስፋ ለምን ትቆርጣል ራስ ለታረቅ ገመድ አስገብተ ነበር ጠርሽ ነበር አሁን የ15 ቀን በቃ ጠርሽ አለ እግዚአብሔር አይደል ይናገራል እግዚአብሔር ይው እኔ ማየው ገመድ ውስጥ አስገብቶ ሊቀነቅ ዲከል ራሱን ሲል ማየው እኔ አሁን ስላንተ አላወቁ አለገርከኝ ስለ ገመድ ስለምትታነቅበት ስላለው ችግር አለገርከኝ ለማንም አልሐረም ለክርስቶስ ይው ታዲያ ይሄን እየነገርኩ ከሆነ የሚቀጥለውን ከነገርኩ ታምነኛላ እግዚአብሔር ምን እንደሚል ተቃለ ልዳ ላለባቸው ሰዎች ሳይቀር ለሌሎች ብር ስትሰጥ ስትረዳ መለከታለ አሜን ሲባርከው ጌታ አሳየኝ አሜን ጌታ ሆይ በልሲ ጌታ ሆይ አመሰግናለሁ ሰይጣንን ክጀዋለሁ ጠቋር ክጀዋለሁ አንተ የሚገርም በዘር መካከል ገብስማ ዶሮ እየፈልጉ የሚያርዱ አለ ያባቴ አባት ጠንቋይ ነው በጣም ኃይለኛ ጠንቋይ ነበር ከዛ ነው ሰብሬ ወጣሁት በጣም የሚገርም ነገር ይኸውልህ እንደቀ ገብስማ የሚባል ዶሮ አለ ትክክል አይደለ ትክክል ነው ያየሁት ነው ዶሮውን እኮ ነው ይገርም ነገር ደሞ ሌላ ነገር አለ እኔ ደሞ እንደዚህ ማይቻለቅ በመንፈሴ ነው ማየው ጠምዝዝ አርገው አንገቱን ማለት ነው አንሶ ሲገሉት ዶሮ ነው ትክክል አይደል አዎ በልጅነቴ እንደዚህ ጠመዝዝና ይጣላል ይኸውልህ ያየው እኮ ነው እኔ ታየኛል ይኸውልህ ያየው ነው ዛሬ በጌታ በኢየሱስ በእናንተ ላይ አለርገማን አይሰራ አሜን አሜን መቼ ሲበሳጫል ሰይጣን ይሄን ሰው የምላርገው ይላል እኔ ምንም ጭንቅላቱ ላይ እንመራመደው አሜን ወጋውት የተወጋ ይሁን አሜን የተወጋ ይሁን አሜን ከዚህ ቀን ጀምሮ ንጻነታችሁ ታውጇል አሜን እግዚአብሔር ይመስገን አሜን ያየው ነው ግን በመፈሰል የታልች ወደዚህ አካባቢ ነው መመለከተው ቀለሟ ምትባል ነገሯ ሲቀየራል አሜን ማነው ስምሽ ቀለሟ እዚህ አካባቢ ነው ማየው አዎ ራቲካስ ከለበጄ ነመስ ሃሌሉያ ምጥ ውስጥ ነው ያለሽው ኢየሱስ ጌታ ታያለ ያልሽው ነበር የኔን ስም አጠራሞ ያልሽ ነበር እውነት ነው ቀለሟ ይለኛል አሜን ማን ነው ስምሽ ቀለሟ ማቱራታስ ከለበጄ ነመስ አፕሮ ሃሌሉያ የሰማ ሃሌሉያ ማቼ ከለባሮንቶ ራቲካስ ሃሌሉያ ታሪኬን ቀይር ይያልሽ ነው ህይወቴን ቀይር ይያልሽ ነው እስከ መቼ ነው ሙንፋቀቀው ይያልሽ ነው አባቱ አይበቃም ይያልሽ ነው የሊሚቴሽን ስፒሪት ከላይ ሲነሳ ያለው አሜን እኔ አላውቅም ነገር ግን የሆነ እግዚአብሔር ሲከፍልልሽ ሲያስተካክል ነገሮች ሲያስተካክል ሁሉ ነገርሽን ያስተካከለ የተዘበራረቀ ነገር ሲያስተካክል ያለው አሜን የሰማይ አምላክ እግዚአብሔር መፈሽ ስራሽን እየሰራው ነው ይልሻል አሜን ልክ አንድ ቤት የተበላሸ ነው ልክ እንደሚቀባ እየቀባ ያስተካከለ ያለው አሜን የሷም ስም ቀለሟ ነው አሜን ኢየሱስ እንዲህ ሲቀባ ማይሆነ አሜን እንግዲህ እሺ ክብር ለእግዚአብሔር ይሁን አሜን እየሰማሽኝ ነው አዎ እርግማን ተሰብሯል አሜን ጨለማ ተነስተዋል አሜን ሰይ ኢየሱስ ጌታ ነው ሃሌሉያ